ቦታው የሚያስብ ሰው ያስፈልገናል። እስከ ዛሬ አባቶቻችን በዚህ ውስጥ አንቆ ደማቸው ፈሷል፣ አጥንታቸው ተከሷል፣ ብዙ ችግር ደርሶባቸዋል። ይህ ኢትዮጵያ የመጀመሪያዋ ከአፍሪካ ሀገር እስራኤል ሀገር ኢየሩሳሌም ርስት ያላት ሀገር እሷ ብቻ ነው። በተለይም የደወል ሚዲያ ለሚያደርገው ከፍል በተለይ ገዳማቱን በሚመለከት በእስራኤል ወገኖቹ ላይ በሚደረገው ጥቃት ላይ የምታደርጉትን ነገር ሁሉ ከልብ እናደንቃለን። ፋሲካ በመጣ ቁጥር እንደተደበደብን እንደተሰቃየን ሁሉን ነገር ሁልጊዜ በአመቱ አመት እስከወቅኩት ድረስ እንደዛ ነው። ባለፈው አመት ራሳቸውን አፕግሬድ በማድረግ ራሳቸውን በማሻሻል ባንዲራ ይውረድ ባሉበት ሰዓት እርስዎ ደርሰው ቅርሳችን እንድናስጠብቅ ባህላችን እንድናስጠብቅ ያደረጉን ስለሆነ በጣም በኢትዮጵያ ኮሚኒቲ ስም ከቀስ ኮሚቴ እንሰጥሎታል። ወንድሜ ጋዲ ተባርኩ ይባርከን። እሱ እየጨረሰ ነው። ግድ የለሽም ታገሽ ያለች እሽ ብዬ ታገዝኩ። ማሜ ጋዲ ይባርክ። ምን አይነት ሰው ሊሆን ነው ነበረ? ምን እግዚአብሔር አምላክ እድሜህን ያርዝመው፣ ዘርህ ይብዛ፣ ክፉ አይንካ። የረገጥከው ሁሉ ለምለም ይሆን፣ የነካኸው ሁሉ ቄጤማ ይሁን፣ በሄድክበት ቦታ ሁሉ አሸንፍ አትሸነፍ። እግዚአብሔር ከፊትህ ይቅደም። የኔ ልጅ ልጄ ነህ። ደውል ይትባረክ እግዚአብሔር አምላክ አምላክ ዘገብረ ሰላም ጤና ይስጥልኝ። የተከበራችሁ የደወል ሚዲያ ተከታታዮች በሙሉ ከአጠገባችን የእስራኤል ፓርላማ አባል አቶ ጋዲ ባርከን እና እንዲሁም ገብርኤል ከአጠገባችን አሉ። ለአጭር ቆይታ እንግዲህ ይዘናቸዋል። በመጀመሪያ አቶ ጋዲ ባርከን ስለ መልካም ፍቃድህ እጅግ በጣም እናመሰግናለን። በደወል ሚዲያ ተከታዮች ስም እንግዲህ ከዚህ ዛሬ ምን በማስመልከት ነው ያገኘነው? በመጀመሪያ ደረጃ አመሰግናለሁ። እኔ ዛሬ የመጣሁት እና ከዚህ ከኢትዮጵያም ከአሜሪካም ከውጭ የሚሆኑት ወገኖች አሉ እንድትገናኛቸው ብለው ስመጣ፣ ግን በጣም ትልቅ ሶርፕራይዝ ነው የሆነ ምሽቱ ለእኔ ተዘጋጅቶ እና ላዘጋጁት ለአቶ ጋብርኤል በጣም ከፍ ያለ ምስጋና አቀርባለሁ። እኔም ይህ አይነት ፕሮግራም ይዘጋጃል ብዬም አልጠበቅኩም። መልካም አቶ ገብርኤል እንግዲህ ምንድን ነው ይሄ ሁልጊዜ ለብዙ ዓመታት ላለፉት 20 ዓመታት የሚያነሳለን እና በኢትዮጵያና በእስራኤላውያን አንድ የሆኑ ሰዎች ሁለት አይኖች ናቸው። እንግዲህ አንዱ አይኑ አንዱ አይንን አታስፈልገኝ የሚለው አይችልም። አንዱ አይን ሲታመም አንደኛውም ያለቅሳል። ይሄኛው እጄ ይሄኛውን እጄን አልፈልግም ሊል አይችልም። ይሄኛው እግሬ ይሄኛውን እግሬ ልፈልግ አልችልም አይልም። እና እስራኤላዊና ኢትዮጵያዊ አንድ አካል ነው፣ ሊከፈል የማይችል አንድ አካል አንድ አምሳል እና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቀጥታ ከጁዲዝም ክርስትና የሄደችው እነኚህ ሰዎች ወገኖቻችን ደሞቻችን ናቸው። ማንም እነሱን ኢትዮጵያዊ ናችሁ አይደላችሁ ሌላቸው መብትም ስልጣን የለው። ስለዚህ በጋራ የምንናወር ሰዎች እዚህ ደግሞ በቤተ ክርስቲያናችን ስንመጣ ደግሞ የእነሱ እገዛና ትብብር ነው ሁሉንም ተስተካክሎ እንዲሄድ ያደረጉ። በተለይም ደግሞ የወንድማችን ጋዲ ባርከን የሚያደርጉት ከፍተኛ አስተዋጽኦ ታላቅ ነው እና እስራኤላውያንና ኢትዮጵያውያንን በየዓመቱ ይህ ቀን የምስጋና ቀን ነው፣ ሆሳና ሁሉ ጊዜ በእግዚአብሔር ስም የሚመጣ የተባረከ ነው በሚል ሁላችንም እየተገናኘን ጥሩ ለሰሩት የምንመሰግንበት፣ ድክመቶቻችን አይተን ለጥንካሬ በተሻለ መንገድ በመወቃቀስ ሳይሆን በተሻለ መንገድ ልንሄድበት የሚያስችለን በመሆኑ ይሄ የመጀመሪያው እርምጃችን ነው እና ይሄ ሲደረግ ከወንድሜ ጋር በየጊዜው መደረግ በሚገባው በቀናነት እና እስራኤልና ኢትዮጵያ ሁነኛ የሆነ መንገድ ለመተለም የምናደርጋል።
የምናደርጋቸው ነገሮች ስንቀራረብና ስንፈቃቀር እና ምኞታችን ማለታችን ወደፊት ኢትዮጵያዊ እስራኤላዊ የእስራኤል ጠቅላይ ሚኒስትር እንዲወጣ እንሻለን። የወደፊቱ ልጆች አንገታቸውን የሚደፉ ሳይሆን ቀን አድርጎ በኢትዮጵያና በእስራኤልነታቸው የሚሄዱ ናቸው እና ብዙ እውቀት አለ፣ ብዙ ጥበብ አለ። ጥበቡን ደግሞ እግዚአብሔርን መፍራት ነው እና እግዚአብሔርን በመፍራት ብዙዎችን ይጀምራል። በየአመቱ እንግዲህ እየተገናኘን ይህንን የምስጋና የቀረቡች ጊዜ እናቸው አይደለ? የሚቀጥለው አመት ማን ይሆን እንግዲህ አናውቅም፣ ማን ሊሆን እንደሚችል። መልካም ስራችን ከእግዚአብሔር ጋር ይብራል። አመሰግናለሁ። በተለይም የደወል ሚዲያ ለሚያደርገው ከፍል በተለይ ገዳማቱን በሚመለከት በስራ ላይ ወገኖቹ ላይ በሚደረገው ጥቃት ላይ የምታደርጉትን ነገር ሁሉ ከልብ እናደንቃለን። በተለይ ወንድማችን ጋር ይባርከን። ደወልን እንዲያው አይተው አንዳንድ ጊዜም ደግሞ መደረግ በሚገባ ነገር ላይ እገዛ እንዳይለያቸው እጅግ በጣም እናመሰግናለን። በደወል የተመልካችና አድማጮች ስም አቶ ጋዲ ባርከን የእስራኤል ፓርላማ አባል እንደመሆኑት መጠን እንግዲህ ተደራራቢ አጀንዳዎች ነው የሆኑበት። አንደኛ እስራኤል ሀገር ባለው የኢትዮጵያን ይዘታ ነገር በዚህ ጉዳይ ላይ እጅግ በጣም እንደሚሰሩ እናውቃለን። ሁለተኛው ደግሞ ኢትዮጵያን የነበሩ ከኢትዮጵያን የተመለሱት እንግዲህ ሰሞኑን እና እንዴት ያዩታል? እንዲያው እርስዎ ብቻ መሆኑ ይህን ያክል ጫና እንዴት ያዩታል? ይሄ ለእኔ ትልቅ ስጦታዬ ነው። ኃላፊነትም ብቻ ሳይሆን እግዚአብሔር ለዚህ ስላበቃኝ እግዚአብሔር እያመሰገንኩ፣ አንድ ሃይማኖቴ በእስራኤል ቢሆን የተወለድኩበት ኢትዮጵያ ነው። ኢትዮጵያ ደግሞ ብዙ ወገኖች አሉ። ወገኖች ደግሞ ኢትዮጵያዎች በሙሉ ክርስቲያን፣ ሙስሊም፣ ብሔር ብሔር ሳይባል ሁሉ ኢትዮጵያዊ ወገኖቻችን ስለሆኑ እዚህ ያለው ደግሞ የቤተ ክርስቲያኑ ጉዳይ የእኛም ጉዳይ ስለሆነ ይሄ ባደርነት እኛ ከዚህ ምንም የእስራኤል ሃይማኖት ተከታዮች ብንሆን የኢትዮጵያ ቤተ ክርስቲያን የእስራኤል ሀገር ኢየሩሳሌም ከቅድስት ሀገር ያሉት ገዳሞቶች ደግሞ የእኛ ኃላፊነት ነው። የወገኖቻችን ትላልቅ ቅዱስ ቦታዎች የራሳችን ኃላፊነት ስለሆነ ለወገኖቻችን ደግሞ መጥተው በፈለጉት ሰዓት አመት በዓል ብቻ ሳይሆን በፈለጉት ቀን መጥተው ርስታችን ጎብኝተው አይተው ዳስሰው እንዲመለሱ የእኛ ኃላፊነት ነው። እግዚአብሔር ብሎት በዚህን ሰዓት በዚህን ጊዜ ኢትዮጵያዎች በኢትዮጵያዎች ራሳቸውን ችለው የራሳቸውን ጉዳይ መፍትሄ ለማምጣት በመቻል ትልቅ እድለኞች ነን ብዬ አምናለሁ። ሁላችን ኢትዮጵያኖች በሙሉ ማለትም ኢትዮጵያ ውስጥ ታሪኳ ቅድም ገልጫለሁ፣ ክርስትና ሃይማኖት፣ ሙስሊም ሃይማኖት፣ የእስራኤል ሃይማኖት በአንድ ሀገር በአንድ መሬት የነበረበት ነው እና አሁንም ደግሞ ይህን አመት በዓል ለድፍን በዓለም ላሉት ክርስትና ሃይማኖት የሚከተሉ እንኳን ለዚህ ያደረሰን እያልኩኝ፣ ለሙስሊም ሃይማኖት የሚከተሉ ደግሞ ረመዳን ካሪም እያልኩኝ፣ ለሁሉም እያንዳንዱ በእምነቱ እንኳን ለዚህ ያደረሳችሁ እያልኩኝ እመኝላቸዋለሁ። መልካም። እዚህ ላይ አንድ ጥያቄ ልጨምር እፈልጋለሁ። እንግዲህ በተደጋጋሚ በእስራኤል በሚገኘው የኢትዮጵያውያን ይዞታ ወይንም በዲር ሱልጣን ገዳም ዙሪያ ላይ ትልቅ ውዝግብ ይነሳል በየአመቱ እና ዘንድሮ እርስዎ ባለመገኘቶትም ትንሽ ቅሬታም ሰምተናል ከታዳሚዎች። ሌላው ደግሞ ምንድን ነው፣ ለወደፊቱስ እንዴት ነው ይህን ነገር ለመፍታት ያቀዳችሁት እቅድ አለ ካለስ ምንድን ነው እሱ? ይህ ነገር አዲስ አይደለም። በዚህና ባለፈው አመት ወይም ይህን አመት አይደለም የጀመረው፣ ስንት በመቶዎች አመት የሚቆጠር ኮንፍሊክት ነው። ይሄ አዲስ ነገር አይደለም። ምንም አሁን ለእኛ አዲስ ቢሆን በሚዲያ ስለቀረበ አይደለም። ቲቪ፣ ሚዲያ፣ ኢንተርኔት ገና ሳይመጣ ይሄ ኮንፍሊክት የነበረ ይህን ደግሞ የእስራኤል አምላክ እስራኤል ፈጣሪ ያው ሰላሙን ሲያወርድ ይሄ ነገር ይቀዘቅዛል። ደግሞ ልባቸውን ደግሞ አቀዝቅዞ እኒህን የሚቋወሙትን ሰዎች ይሄ ኢትዮጵያ የመጀመሪያዋ ከአፍሪካ ሀገር እስራኤል ሀገር ኢየሩሳሌም ርስት ያላት ሀገር እሷ ብቻ ነው። ይሄ ደግሞ በማንኛውም የሚሻር ወይም የሚዋሽ አይደለም፣ ታሪክ የሚገልጸው ነው። እኛ ለወደፊቱ ይህን በአገር ደረጃ መፍትሄ ማምጣት አለብን ብዬ አምናለሁ። ያው እንግዲህ መንግስት ሲቋቋም በእግዚአብሔር እርዳታ ይህን ጉዳይም ደግሞ ወደ መንግስት አቅርበን በየትኛው መንገድ ነው ቋሚ መፍትሄ የምናገኝለት፣ በእግዚአብሔር እርዳታ እንተባበራለን። እጅግ በጣም እናመሰግናለን። እጅግ በጣም እናመሰግናለን። በደወል የተመልካችና አድማጮች ስም አቶ ጋዲ ባርከን የእስራኤል ፓርላማ አባል እንደመሆኑት መጠን እንግዲህ
ተደራራቢ አጀንዳዎች ነው የሆኑበት። አንደኛ እስራኤል ሀገር ባለው የኢትዮጵያን ይዘታ ነገር በዚህ ጉዳይ ላይ እጅግ በጣም እንደሚሰሩ እናውቃለን። ሁለተኛው ደግሞ ኢትዮጵያን የነበሩ ከኢትዮጵያን የተመለሱት እንግዲህ ሰሞኑን እና እንዴት ያዩታል? እርስዎ ብቻ መሆኑ ይህን ያክል ጫና እንዴት ያዩታል? ይሄ ለእኔ ትልቅ ስጦታዬ ነው። ኃላፊነትም ብቻ ሳይሆን እግዚአብሔር ለዚህ ስላበቃኝ እግዚአብሔር እያመሰግን። አንድ ሃይማኖት የቤተ እስራኤል ቢሆን የተወለድኩበት ኢትዮጵያ ነው። ኢትዮጵያ ደግሞ ብዙ ወገኖች አሉ። ወገኖች ደግሞ ኢትዮጵያዎች በሙሉ ክርስቲያን፣ ሙስሊም፣ ብሔር ብሔር ሳይባል ሁሉ ኢትዮጵያዊ ወገኖቻችን ስለሆኑ እዚህ ያለው ደግሞ የቤተ ክርስቲያኑ ጉዳይ የእኛም ጉዳይ ስለሆነ ይህ ባደርነት እኛ ከዚህ ምንም የእስራኤል ሃይማኖት ተከታዮች ብንሆን የኢትዮጵያ ቤተክርስቲያን የእስራኤል ሀገር ኢየሩሳሌም ከቅድስት ሀገር ያሉት ገዳሞቶች ደግሞ የእኛ ኃላፊነት ነው። የወገኖቻችን ትላልቅ ቅዱስ ቦታዎች የራሳችን ኃላፊነት ስለሆነ ለወገኖቻችን ደግሞ መጥተው በፈለጉት ሰዓት አመት በዓል ብቻ ሳይሆን በፈለጉት ቀን መጥተው ርስታችን ጎብኝተው አይተው ዳስሰው እንዲመለሱ የእኛ ኃላፊነት ነው። እግዚአብሔር ብሎት በዚህን ሰዓት በዚህን ጊዜ ኢትዮጵያዎች በኢትዮጵያዎች ራሳቸውን ችለው የራሳቸውን ጉዳይ መፍትሄ ለማምጣት በመቻል ትልቅ እድለኞች ነን ብያምናለሁ። ሁላችን ኢትዮጵያኖች በሙሉ ማለትም ኢትዮጵያ ውስጥ ታሪኳ ቅድም ገልጫለሁ፣ ክርስትና ሃይማኖት፣ ሙስሊም ሃይማኖት፣ የእስራኤል ሃይማኖት በአንድ ሀገር በአንድ መሬት የነበረበት ነው እና አሁንም ደግሞ ይህን አመት በዓል ለድፍን ዓለም ላሉት ክርስትና ሃይማኖት የሚከተሉ እንኳን ለዚህ ያደረሰን እያልኩኝ፣ ለሙስሊም ሃይማኖት የሚከተሉ ደግሞ ረመዳን ካሪም እያልኩኝ፣ ለሁሉም እያንዳንዱ በእምነቱ እንኳን ለዚህ ያደረሳችሁ እያልኩኝ እመኝላቸዋል። መልካም። እዚህ ላይ አንድ ጥያቄ ልጨምር እፈልጋለሁ። እንግዲህ በተደጋጋሚ በእስራኤል በሚገኘው የኢትዮጵያውያን ይዞታ ወይንም በዲር ሱልጣን ገዳም ዙሪያ ላይ ትልቅ ውዝግብ ይነሳል በየአመቱ እና ዘንድሮ እርስዎ ባለመገኘቶት ትንሽ ቅሬታም ሰምተናል ከታዳሚዎች። ሌላውም ደግሞ ምንድን ነው ለወደፊት ውስጥ እንዴት ነው ይህን ነገር ለመፍታት ያቀዳችሁ እቅድ አለ ካለስ ምንድን ነው እሱ? ይህ ነገር አዲስ አይደለም። በዚህ ባለፈው አመት ወይም ይህን አመት አይደለም የጀመረው፣ ስንት በመቶዎች አመት የሚቆጠር ኮንፍሊክት ነው። ይሄ አዲስ ነገር አለ። ምንም አሁን ለእኛ አዲስ ቢሆን በሚዲያ ስለቀረበ አይደለም። ቲቪ፣ ሚዲያ፣ ኢንተርኔት ገና ሳይመጣ ይህ ኮንፍሊክት የነበረ ይህን ደግሞ የእስራኤል አምላክ እስራኤል ፈጣሪ ያው ሰላሙን ሲያወርድ ይህ ነገር ይቀዘቅዛል። ደግሞ ልባቸውን ደግሞ አቀዝቅዞ እኒህን የሚቋወሙትን ሰዎች ይሄ ኢትዮጵያ የመጀመሪያዋ ከአፍሪካ ሀገር እስራኤል ሀገር ኢየሩሳሌም ርስት ያላት ሀገር እሷ ብቻ ነው። ይሄ ደግሞ በማንኛውም የሚሻር ወይም የሚዋሽ አይደለም፣ ታሪክ የሚገልጸው ነው። እኛ ለወደፊቱ ይህን በአገር ደረጃ መፍትሄ ማምጣት አለብን ብዬ አምናለሁ። ያው እንግዲህ መንግስት ሲቋቋም በእግዚአብሔር እርዳታ ይህን ጉዳይም ደግሞ ወደ መንግስት አቅርበን በየትኛው መንገድ ነው ቋሚ መፍትሄ የምናገኝለት በእግዚአብሔር እርዳታ እንተባበራለን። እጅግ በጣም እናመሰግናለን። አቶ ገብርኤል እንግዲህ የእርሶና የድርጅቶት የሽልማቱ መስፈርት ምንድን ነው? እስኪ በዚችን ያወጠር አድርገው ትንሽ ግልጽ ስላልሆነ የሽልማቱ መስፈርት ተባርኮ በእግዚአብሔር ስም መምጣትና ለህዝቦች አርአያ የሆነ ተግባር መፈጸም ነው። እኔ ብቻ ሳይሆን ከኋላ ፕሮፌሰሮች ሆኑ እና ሰፊ ምሁራንና ጥበበኞችን ያካተተ ነው። ምናልባትም ከሚጋዲ ባርክን ጋር እነዚህ ሰዎች ቅድምም እንዳዳመጣችሁት በስልክ አድናቆታቸውን ሲገልጡ የነበሩ የነሱ ነው። ያ ማለት በመላው ዓለም የሚገኙ ኢትዮጵያውያንና እስራኤላውያን ሁሉን የሚወክል ነው። የኔ ብቻ ወይም ያንዱ ብቻ፣ የአንተ፣ የእሱ፣ የእሷ፣ የሁላችንም ነው። እኔም አደርገው እንግዲህ ከእስራኤል ኢትዮጵያ ሊማር የሚገባው አንድ እስራኤላዊ ሁሉ ጊዜ ተደጋግፎ ነው። ስለዚህ ኢትዮጵያም ከእስራኤል ተደጋግፎ ማደግን መማር መቻል አለበት። ኢትዮጵያውያን ጥበበኞች ናቸው፣ ግን በጊዜው አሁን ባለው ነገር እስራኤላውያን ጥበበኞች ናቸው እና ግን መፈቃቀር፣ ፍቅር የጎደለን ስለሆነ ዋናው ነገር መስፈርቱ ፍቅር ሆኖ ተግባራዊ ስራ ማሳየት ነው። ከእግዚአብሔር ጋር መቆየት ነው።
እጅግ በጣም እናመሰግናለን። እንግዲህ የእስራኤል የፓርላማ አባል አቶ ጋዲ ባርከት ይህን ሽልማት ስላገኙ የተሰማዎትን ባጭሩ የሚገልጹልን እና በዚሁ ብናጠናቅቅ። ይህ ሽልማት ለእኔ ለዚሁ ብቁ አይደለሁም፣ ሌሎች የሰሩ ሰዎች አሉ። ስሰማ አሁን ሻለቃነ ኃይለ ገብረ ስላሴ እነሱ ከነሱ ደረጃ ገና ብዙ መስራት አለብኝ። እኔ ተሳስቶ መሰለኝ ለኔ የሸለሙ። ምናልባት ግን ያው ስላበረከቱ ላይ በጣም በጣም ደስ ብሎኛል፣ አመሰግናቸዋለሁ። እንዲህ አይነት ሽልማት ለብዙ ሰዎች የሚገባቸው ይገባቸው ሰው ይገባኛል አይልምና በጣም ደስ ብሎኛል። ከሽልማቱ ተጨማሪ አላማው እነሱ የሚሰሩት ስራን የሚሰራን ሰው ለማበረታታት ህዝብን እና ህዝብን ማገናኘት፣ ታሪካችን እንዳይጠፋ ኢትዮጵያኖች ልክ እንደ ህዝብ እስራኤል በዓለም ዙሪያ ነው። አሁን እነዚህ ቅድም በዚህ ስብሰባ ላይ ከሳውት አፍሪካ፣ ከአሜሪካ፣ ከኤሮፕ ተሰብስበው በአንድ ሚዲያ ላይ ቁጭ አድርገው ሲያነጋግሩ በጣም እኒህ ሰዎች እያንዳንዳቸው ትላልቅ እና ለኢትዮጵያ ትልቅ አስተዋጽኦ ያደረጉ ስማቸው የኢትዮጵያን ስም የሚያስጠሩ ሰዎች ናቸው። ከነዚህ መሀል ይሄ ኮሚቴ ተሰብስቦ ለእኔ ይገባዋል ብለው ሳስቡ እኔ ይገባል። እንግዲህ ምንድን ነው የዛሬ ዓመት መገናኘት ይገባናል። ይህ በየዓመቱ የሚሄድ የቅብብሎች የትውልዱ ቅብብሎች የኢትዮጵያና እስራኤላውያን መንገድ ነው። ይህ በየዓመቱ ከፓርላማው አባል ይኖረዋል፣ ከውጭም የተማሩትም ሌሎችም ሰዎች እህቶቻችን ሁሉም አባል ሁሉ በየዓመቱ የሚቀጥልና ፍቅርና አንድነት እንደው ንፋስ እንዳይገባ ሊያደርግ የሚችል ነው። እዚህ አንድ እስራኤላዊ ኢትዮጵያ ሲጠቃ ዝም ልንተኝተልና አንችልም። እዚህ አንድ ኢትዮጵያ ሲጠቃ ይተኝተ አንችልም። ሁሉም ተደጋግፎ እንዳይነቅጽበት ሁሉንም ነገር ልናደርግ የሚገባ ነው እና እናንተም የደወል አባላቶች ይህን ስላደረጋችሁ ከልብ እናመሰግናለን። በርቱ፣ ጠንክሩ እንላለን። ወደፊቱ እጅግ በጣም እናመሰግናለን። ደውል